ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይወራሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበን አበይት ነጥቦችን እናስቀድም። የቅማንት ዲሞክራሲያዊ ፓርቲ ቀዴፓና የአገው ብሔራዊ ሸንጎ ፓርቲዎች በአማራ ክልል የተፈጠረውን ወቅታዊ የጸጥታ ችግርን እንደ መልካም አጋጣሚ በመጠቀም የአማራን ህዝብ የማጥላላት ስራ ላይ ተሰማርተዋል ተባለ። ፓርቲዎቹም ለቀረበባቸው ወንጀላ ምላሽ ሰጥተዋል። በዝርዝር የምንመለከተው ይሆናል። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠባጫሪ መግለጫዎችን እየተከታተልኩ ነው አለች። ከሞቃዲሾ የሚሰሙ ወንጀላዎችን መሰረተ ቢስ ክስ ሲል የፌደራሉ መንግስት አጣጥሏል። ሌላኛው ርዕሰ ጉዳያችን ነው። ወርሃ ሐምሌን ለወትሮ የትግራይ ገበሬ የክረምቱን ዝናብ ተከትሎ ሰብል የሚዘራበት ወሳኝ የሚባል ወቅት ቢሆንም ዘንድሮ ግን ከአምናው በባሰ መልኩ ውሃው ደርቋል፣ መሬቱም ተራክቷል። አንዳንድ ሴቶችም በቂ ምግብ ባለማግኘታቸው ምክንያት ቀኑ ያልደረሰ ልጅ ለመውለድ ተገደዋል ተብሏል። የሳተላይት ምስሎችና የጤና ባለሙያዎች በትግራይ ያለውን የረሃብ ቀውስን በተመለከተ የሰጡትን ምስክርነቶች ይዘናል። ድምጻዊ ቴዲ አፍሮ በጎፋ ዞን በመሬት ናዳ ለተጎዱ ወገኖች ድጋፍ አድርጓል ስለመባሉም የምንላችሁ ይኖረናል። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ከመብራት መጥፋት ጋር በተያያዘ ከታሰሩት የኤሌክትሪክ አገልግሎት ሰራተኞች ውስጥ ሴቶቹ ብቻም ተፈተዋል መባሉ፣ የአዲስ አበባ ከተማ አስተዳደርን የከሰሰው እናት ፓርቲ ለሁለተኛ ጊዜ የእግድ አቤቱታ ማቅረቡ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። ይህ ኢትዮ ታይምስ ነው። እናት ፓርቲ ለሁለተኛ ጊዜ ለፌደራል ከፍተኛ ፍርድ ቤት የእግድ አቤቱታ አቀረበ። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ ወይም የንብረት ግብር ብሎ ከከተማ ነዋሪ እየሰበሰበ ያለው ግብር ህገወጥ መሆኑን በመግለጽ እናት ፓርቲ ክስ መስርቶ ነበር። ከክሱ ጋር ተያይዞም ሐምሌ 15 ቀን 2015 ዓመተ ምህረት አከራካሪ ሆነው የንብረት ግብር ህግ የክርክር ሂደት ውስጥ ከመጠናቀቅ እንዲታገድልን ህግ በሚፈቅደው መሰረት በቃለ መሐላ አስደግፈን ማቅረባችን ተጠሪም አስተያየት ሰጥቶ መዝገቡ ላይ መያያዙ ይታወቃል ሲል እናት ፓርቲ አስተውቋል። ይሁንና እስካሁን ድረስ በእግዱ ላይ ምንም አይነት ውሳኔም ሆነ ተዛዝ ያልተሰጠ በመሆኑም የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ አስተዳደር ይግባኝ ሰሚ ችሎት አሁንም ጉዳዩ መርምሮ የእግድ ተዛዝ እንዲሰጥልን በሚል ፓርቲው ሐምሌ 19 ቀን 2016 ዓመተ ምህረት ለሁለተኛ ጊዜ የእግድ አቤቱታ ማቅረቡን በማህበራዊ ትስስር ገጹ ላይ አስነብቧል። የሳተላይት ምስሎችና የዶክተር ምስክርነት በትግራይ ያለውን የረሃብ ቀውስ አመለከቱ ተባለ። በሰሜን ኢትዮጵያ በድርቅ ሰብል ባለመሰብሰቡና ከጦርነቱ በኋላ በቀጠለ አለመረጋጋት ምክንያት ሰብአዊ ቀውስ እየተባባሰ መምጣቱ ተነግሯል። የአካባቢው ባለስልጣናት ከሁለት ሚሊዮን በላይ ሰዎች ለረሃብ እንደተጋለጡ ያስጠነቀቁ ሲሆን ቢቢሲ ከሳተላይት ምስሎች አጣራሁት ባለው መረጃ መሰረት በትግራይ የከፋ ሰብአዊ ቀውስ እየተከሰተ ነው። ወርሃ ሐምሌ ለወትሮ የአካባቢው ገበሬ የክረምቱን ዝናብ ተከትሎ ሰብል የሚዘራበት ወሳኝ የሚባል ወቅት ነው። በሳተላይት ምስሉ ላይ የሚታየው ታዲያ ቆሪር በተሰኘው ስፍራ የሚገኝ ግድብና የውሃ ማጠራቀሚያ ከክልሉ ዋና ከተማ መቀለ 45 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይህ አነስተኛ ሐይቅ ሰው ሰራሽ ግድብ እንዳለውና በአውሮፓውያኑ ሰኔ 23 2023 ላይ የተነሳው ፎቶ ላይ በግልጽ ይታያል ሲል ቢቢሲ ለጥፏል። በመስሉ ላይም ከግድቡ ጀርባ በታቆረ ውሃ የለማ መስክ እንዳለ ያመለክታል። እንዲህ ያሉ የታቆሩ ግድቦች እስከ 300 አርሶ አደር የሚጠቀሟቸው እንደሆኑና በክልሉ በብዛት ጥቅም ላይ የሚውለው ማሽላ ይበቅልበታል ብሏል። ነገር ግን በዘንድሮ 2024 ላይ የውሃ ማቆሪያው ደርቆ የእርሻ ቦታውም ተራቁቶ ነው መስሉ የሚያሳየው። በቂ ዝናብ ካልዘነበ የመስኖ ስራ ማካሄድ የማይታሰብ ነው። የአካባቢው አርሶ አደሮች ደግሞ ከዚህ መስኖ ውጪ መኖር አይችሉም ተብሏል። ምንም እንኳን ግድባችን ውሃ ባይኖረውም መሬታችን ግን የትም አይሄድም ይላሉ። ይህንን መስኖ ተጠቅመው ቲማቲም፣ ሽንኩርትና ማሽላ ያመርቱ የነበሩ አርሶ አደርም ድምጹ ገብረ መድህን ምንም ቢሆን ተስፋ አንቆርጥም፣ አንድ ቀን ወደ ግብርና ስራችን እንመለሳለን ብለን ተስፋ እናደርጋለን በማለት ተናግረዋል። የትግራይ ክልል ህዝብ ከ6 እስከ 7 ሚሊዮን እንደሚሆን ይገመታል። እስከ አውሮፓውያኑ 2022 መጨረሻ ድረስ በትግራይ ክልል ኃይሎችና በፌደራል መንግስት እንዲሁም በአጋሮቹ መካከል በተካሄደ ደም አፋሳሽ ጦርነት ክልሉም መረጋጋት ርቆት ቆይቷል። በጦርነቱ ምክንያት በመቶ ሺዎች የሚቆጠሩ ሰዎች እንደተገደሉ ይገመታል። በረሃብና በጤና አገልግሎት እጦት ምክንያትም በርካቶች እንደረገፉም ይገለጻል። በግጭቱ ምክንያት ከቤት ንብረታቸው ለተፈናቀሉ ሰዎች መጠለያና ሰብአዊ እርዳታ ለማቅረብ በርካታ ካምፖች ተቋቁመዋል።
አሁን ጦርነቱ ቢቆምም ጥቂት ከሚባሉ ወደ ቀያቸው ከተመለሱ ስደተኞች በስተቀር በርካቶች ካምፖች ውስጥ መቆየት መርጠዋል። በክልሉ ባጋጠመው የዝናብ እጥረት ምክንያት አርሶ አደሮች ሰብል መሰብሰብ ባለመቻላቸውም በርዳታ የሚሰጥ የምግብ አቅርቦት ላይ ተገኛ ሆኗል። ከመጠለያዎቹ መካከል ከቆሪ በስተምዕራብ 300 ኪሎ ሜትር ርቀት ላይ የሚገኘው ሽራ አካባቢ የተቋቋመው ካምፕ አንዱ ነው። በተባበሩት መንግስታት ድርጅቶች የተቋቋመው ይህ መጠለያ ከ30 ሺህ በላይ ለሆኑ ሰዎች እርዳታ ያቀርባል። ተፈናቃዮች ታዲያ ወደ ቀያችን መመለስ ከቻልን ልጆቻችን ቢያንስ ስራ ይሰራሉ አለም ትምህርታቸውን ይከታተላሉ። ለዚህ ነው ከዚህ አስከፊ ከሆነ ህይወት በእንላቀቅ ልጆቻችን የተሻለ ህይወት ይኖራቸዋል ብለን ተስፋም እናደርገው ይላሉ። ከሽረ ከተማ በስተደቡብ 20 ኪሎ ሜትር ርቀት ላይ በመትገኘው እንዳባጉና ከተማ በሚገኝ ሆስፒታል የሚያገለግሉ ዶክተሮችም ያደረባቸውን ስጋት ይገልጻሉ። በተለይም በቅርብ ወራት በርካታ ህፃናት ለህክምና ወደኛ ይመጣሉ ሲሉ የሆስፒታሉ ሜዲካል ዳይሬክተር ዶክተር ገብረ ክርስቶስ ገዳይ ተናግረዋል። ዶክተሩ እንደሚናገሩት አንዲት አበባ የሻለም የተባለች የ20 ዓመት ወጣት በቂ ምግብ ባለማግኘቷ ምክንያት ጊዜዋ ሳይደርስ ለመገላገል ተገደደች። በሆስፒታሉ እርዳታ ያገኙ ከነበሩ በደርዘን የሚቆጠሩ ህፃናት መካከል ከመጠለያው የመጡ ብቻ ሳይሆን በአቅራቢያው ከሚገኙ ከተሞችም የመጡ ይገኙበታል። እርዳታ ለሚያስፈልጋቸው ሁሉ የምንደርስበት አቅም የለንም ይላሉ ዶክተር ገብረ ክርስቶስ። ክልሉ በጣም ወሳኝ የሚባለው ወቅት ላይ እየደረሰ ነው። ይህ ወቅት የረሃብ ዘመን ተብሎ ይጠራል የሚሉት ደግሞ የትግራይ አደጋ መከላከል ኮሚሽን ኃላፊ ዶክተር ገብረ ህይወት ገብረ እግዚአብሔር ናቸው። ይህ ወቅት ለወትሮው የምግብ አቅርቦት የሚሳሳበት ጊዜ ቢሆንም ገበሬዎች ለጥቅምት ወር ሰብል ስብሰባ ዘራቸውን የሚተክሉበት ነበር። 2.1 ሚሊዮን ሰዎች ለረሃብ ተጋልጠዋል። 2.4 ሚሊዮን የሚሆኑት ደግሞ አስተማማኝ የማይባል የምግብ እርዳታ ላይ ጥገኛ ናቸው ሲሉ ኃላፊው ተናግረዋል። ከኢትዮጵያ ሜቴዎሮሎጂ ኤጀንሲ የተገኘው መረጃ እንደሚያሳየው ባለፈው ዓመት በነበረው በቂ ያልሆነ ዝናብ ምክንያት የትግራይ ክልልና አጎራባቹ የአፋር ክልል በድርቅ ተመቷል። በደቡብ ኢትዮጵያ ደግሞ በከባድ ዝናብ ምክንያት የተከሰተ ጎርፍ የእርሻ መሬትና የጋማ ከብቶች ላይ ጉዳት አድርሷል። በአብዛኛው የትግራይ ክልል በጥርና የካቲት ወራት የጣለው ዝናብ ከሌላው ጊዜ ያነሰ ቢሆንም በአንዳንድ አካባቢዎች ግን በመጋቢት ወር የጣለው ዝናብ የተሻለ ነው ይላል ዘገባው። የቢቢሲ አማርኛ ነው። በተደጋጋሚ ጊዜ ቤት ሰብሮ ስርቆት ወንጀልን ፈጽሟል የተባለው ግለሰብ በጽኑ እስራት ተቀጣ። ሀብታሙ ጸጋ የተባለው ተከሳሽ ጥቅምት 10 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 አካባቢ ከግለሰብ መኖሪያ ቤት ሰብሮ በመግባት 43 ኢንች ቴሌቪዥን ሰርቆ ተሰውሯል ተብሏል። በወቅቱም ጥቆማ የደረሰው የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ ተከሳሹን ለመያዝ ባደረገው ክትትል ከተሰወረበት ቦታ በቁጥጥር ስር እንደዋለ ተነግሯል። በተከሳሽ አብታሙ ላይ ተከናወነ በተባለው ምርመራን የማስፋት ስራ በተለያዩ ቦታዎች እየተንቀሳቀሰ ጨለማን ተገን በማድረግና በአካባቢው ላይ ሰው አለመኖሩን በማረጋገጥ የቤት በር ቁልፍን በመስበር ተደጋጋሚ የስርቆት ወንጀል ሲፈጽም እንደነበረ ከቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ ተገኘ የተባለው መረጃ ያሳያል። የተከሳሽ አብታሙ ጸጋዬን ጉዳይ ሲመለከት የቆየው የፌደራል መጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ አንደኛ የወንጀል ችሎት ተከሳሹም በተደጋጋሚ ቤት ሰብሮ ስርቆት ወንጀል እንደሚፈጽም በሰውና በሰነድ ማስረጃዎች በማረጋገጥ ራሱን ያስተምራል ሌሎችንም ያስተነቅቃል በማለት በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ እንዳስተላለፈበት ተዘግቧል። ተከሳሹም ከዚህ ቀደም በቤቴልና አጉስታ አካባቢ ፖሊስ ጣቢያዎች በተመሳሳይ የቤት ሰብሮ ስርቆት ወንጀል ምርመራ ተጣርቶበት ከስ እንደተመሰረተበትና የ6 ዓመት ጽኑ እስራት ፍርደኛ እንደሆነም ተገልጿል ሲል የአዲስ አበባ ፖሊስ ነው የዘገበው። የቤት ሰብሮ ስርቆት ወንጀሎችን የሚፈጽሙ ግለሰቦች ጨለማን ተገን በማድረግና የተለያዩ ስልቶችን በመጠቀም ስለሆነ ወቅቱ ክረምትን በመሆኑ ለወንጀል ፈጻሚዎቹ ምቹ አጋጣሚዎችን ስለሚፈጥርላቸው ማህበረሰቡም ቤቱን ቆልፎ ሲሄድ ተገቢውን ጥንቃቄ ማድረግ እንዳለበት፣ ወንጀልም ተፈጽሞ ሲገኝ በአፋጣኝ ለጸጥታ ኃይሎች ማሳወቅ እንደሚገባ የአዲስ አበባ ፖሊስ መልእክት አስተላልፏል። ድምጻዊ ቴዎድሮስ ካሳሁን ለጎፋ ተጎጂዎች እርዳታ ለገሰ። ድምጻዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በጎፋ በመሬትና ዳሳብ ያለ ተጎዱ ወገኖች መርጃ የሚውል 1 ሚሊዮን ብር መለገሱ ተሰምቷል። በጎፋ ኬንቾ ሻካ ጎዝዲ ቀበሌ በመሬትና ዳው ህይወታቸውን ያጡ ወገኖች ቁጥር 257 ስለመድረሱ የሟቾች ቁጥርም 500 ድረስ ሊያሻቅብ እንደሚችል የተባበሩት መንግስታት ድርጅት ማስተዋወቁን መዘገባችን ይታወቃል። ድምጻዊ ቴዎድሮስ ካሳሁን ቴዲ አፍሮ ታዲያም ለነዚህ ተጎጂ ቤተሰቦች የአንድ ሚሊዮን ብር እርዳታ ለግሷል ተብሏል። ድምጻዩ ትላንት በማህበራዊ ትስስር ገጹ ላይ ባስተላለፈው መልእክት ከሰሞኑ በደቡብ የሀገራችን ክፍል ጎፋ በደረሰው የተፈጥሮ አደጋ ህይወታቸውን ባጡና
ጉዳት በደረሰባቸው ኢትዮጵያውያን ወገኖች የተሰማኝን ጥልቅ ሐዘን እየገለጽኩኝ በደረሰው ማደጋ ቤተሰቦቻቸው ላጡ ወገኖች በሙሉ ከልብ መጽናናትን እመኛለሁ ማለቱ ይታወሳል። ከመብራት ጋር በተያያዘ በቤንሻንጉል ጉሙዝ ታስረው የነበሩ የመንግስት ሰራተኞች ዛሬ ሴቶቹ ተፈቱ ተባለ። ከመብራት መጥፋት ጋር ተያይዞም ኃላፊነታቸውን በአግባቡ አልተወጡም የተባሉ የቤንሻንጉል ጉሙዝ ክልል የኤሌክትሪክ አገልግሎት ሁሉም ሰራተኞች ከትላንት በስቲያ ረቡዕ መታሰራቸው ተነግሮ ነበር። ዛሬ አርብ ሴት ሰራተኞችም ተፈቷል የሚል መረጃ ተሰምቷል። ወንዶች ግን ዛሬም እንደታሰሩ ነው ተብሏል። በመብራት መጥፋቱ የተማረሩ አንዳንድ የከተማ ነዋሪዎች የፖሊስን ስራ ሲያወድሱ ተሰምቷል። በኦሮሚያ ክልል ወለጋ ዞን በተደጋጋሚ በሚሰረቅ የብረት ታወርና ተቆርጦ የሚጣል የእንጨት ፖልን ስላልጠበቃችሁ በሚል ምክንያት ነው በቤንሻንጉል ጉሙዝ መብራቱ የሚጠፋው በሚል ፖሊስም እንዳሰራቸው የተሰማው። በጎፋ ዞን በመሬት መንሸራተት አደጋ ህይወታቸውን የተነጠቁ ዜጎችን ለማሰብ በኢትዮጵያ የሶስት ቀናት ብሔራዊ ሐዘን ታወጀ። በዞኑ ገዜ ጎፋ ወረዳም ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው አደጋ የሞቱ ሰዎች ቁጥር 260 ገደማ ደርሷል። የተባበሩት መንግስታት ድርጅት በአደጋው ህይወታቸውን የተነጠቁ ዜጎች ቁጥር 500 ሊደርስ እንደሚችል አስታውቆ ነበር። የህዝብ ተወካዮች ምክር ቤት በአደጋው ምክንያት ህይወታቸውን ያጡ ኢትዮጵያውያንን ለማሰብ ከሐምሌ 20 ቀን 2016 ዓ.ም ተመረጥ ጀምሮ የሶስት ቀናት ብሔራዊ ሐዘን ታውጇል ሲል አስታውቋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ባወጡት መግለጫ ከነገ ቅዳሜ ጀምሮ በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽህፈት ቤቶች የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መወሰኑን አስታውቋል። ከሰሞኑም በጎፋ ዞን የተከሰተውን እጅግ አሰቃቂ አደጋን ተከትሎ የኢትዮጵያ መንግስት የብሔራዊ ሐዘን ቀን አለማወጁም በተለያዩ አካላት ትችት እንዲሰነዘርበት ሲያደርግ ነበር። ብሔራዊ ቀን ማወጅ መሪዎች በፍጥነት በስፍራው ተገኝተው ህዝቡን ማጽናናትና የተቻለውን ሰብአዊ ድጋፍ ሁሉ ማቅረብ ህዝብና መንግስት ለአደጋ ተጎጂ ወገኖች ማድረግ የሚገባቸው ትንሹ ነገር ነው የሚሉ አስተያየት ሰጪዎች ቢዘገይም አሁን ላይ ብሔራዊ ሐዘን መታወጁን ግን ትክክለኛ ውሳኔ እንደሆነም ገልጸዋል። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠባጫሪ መግለጫዎችን እየተከታተልኩ ነው አለች። የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸውን ተደጋጋሚ ጠባጫሪ መግለጫዎችን እየተከታተላቸው መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታወቀ። በኢትዮጵያና ሶማሊያ መካከል አለመግባባት የተፈጠረው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ የራሷ ሉዓላዊ ግዛት አድርጋ የምታያት ሶማሊላንድ ፕሬዝዳንት ሙሴ ቢሂ ባለፈው ታህሳስ ወር መጨረሻ የወደብ ስምምነት መፈራረማቸውን ተከትሎ ነው። የውጭ ጉዳይ ሚኒስቴሩ ኢትዮጵያ የሶማሊያ መንግስት ከሚያቀርበውና መሰረተ ቢስ ክስ ሲል ከጠራው በተቃራኒ ለወንድም የሶማሊያ ህዝብ ሰላምና መረጋጋት ከሶስት አስርት ዓመታት በላይ ዋጋ ከፍላለሽ ብሏል። ኢትዮጵያ በሶማሊያ የመንግስት ባለስልጣናት በሚሰጡ መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ከሶማሊያ ጋር ያላትን ሚና ለመካድ መሞከራቸው ቅር እንዳሰኛትም ሚኒስቴሩ ገልጿል። ሶማሊያ ጠባጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱ ህዝቦች ጥቅም ስትል ንግግርን መርጣለሽ ብሏል። የውጭ ጉዳይ ሚኒስቴር ግጭቶች እየተካሄዱ ባሉበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ያሳስበኛል ያለችው ኢትዮጵያ እንዲህ አይነት ወንጀሎችን ለማስቆም ከቀጠናው ሀገራት ጋር በትብብር መስራት እንደምትፈልግ ገልጻለች። ሶማሊያ የወደብ ስምምነቱ ዓለም አቀፍ ህግንና ሉዓላዊነቷን እንደሚጥስ በመግለጽ ነበር የተቃወመችው። በስምምነቱ መሰረት ኢትዮጵያ ለሶማሊላንድ የሀገርነት እውቅና እንደተሰጠ በመላሹ ኢትዮጵያ በኤደን ባህረ ሰላጤ 20 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 አመታት በሚቆይ የሊዝ ኪራይ ለንግድና ለባህር ኃይል ሰፈር እንድትጠቀም ያስችላል ተብሎ ነበር። ሶማሊያ የኢትዮጵያን አምባሳደር በማባረር ዲፕሎማሲያዊ ግንኙነት ጨርሶ እንዲበላሽ አድርጋለች። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ ስምምነቱን ካልሰረዘች ንግግር እንደማያደርጉም ሲናገሩ ተደምጦ ነበር። ነገር ግን በቅርቡ ቱርክ የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮች ማግኘቷንና በድጋሚ ተገናኝተው ለመምከር መስማማታቸውን መግለጿ ይታወሳል። ኢትዮጵያ ከሶማሊላንድ ጋር የወደብ ስምምነት የተፈራረመችው ጠቅላይ ሚኒስትር አብይ የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ መሆኑንና የቀይ ባህር ተጋሪ ሀገራትም ይህንን እንዲያስቡበት ከገለጹ በኋላ ነበር። በአማራ ክልል የተፈጠረውን ወቅታዊ የጸጥታ ችግር እንደ መልካም አጋጣሚ በመጠቀም በክልሉ የሚንቀሳቀሱ ብሔር ተኮር ፓርቲዎች የአማራን ህዝብ በማጥላላት ስራ ላይ ተሰማርተዋል በሚል ተወነጀሉ። የአማራ ዲሞክራሲ ኃይሎች ንቅናቄ አዲሃን ምክትል ፕሬዝዳንት ጌታ ሄወዳጄ ነው
ፓርቲዎቹ ባገኙት መድረክ ሁሉ የአማራን ህዝብ ጨቋኝ አድርገው መግለጻቸው ለሰፊው አማራ ህዝብ የማይገባ ፍረጃ ነው ሲሉ ኮንነዋል። ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር የነበረውን ውይይት ዋቢ በማድረግ የተናገሩት ጌታይ በክልሉ የሚንቀሳቀሱት ፓርቲዎች ባገኙት አጋጣሚ ሁሉ ሰፊውን የአማራ ህዝብ ባልተገባ መልኩ ሲገልጹት ታዝበዋል። መሰል የፖለቲካ መንገድ ከጥቅሙ ይልቅ ጉዳቱ ያመዝናልም ብለዋል። ፖለቲከኛው በክልሉ የሚንቀሳቀሱት ፓርቲዎቹ ከመምጣታቸው አስቀድሞ ህዝቡ ለዘመናት ተከባብሮ የኖረ ስለመሆኑ አለኝ የሚሉትን የታሪክ ማስረጃ ጠቅሰው አብራርተዋል። ፖለቲከኛው በማከለም በክልሉ በብሔር ተደራጅቶ የሚንቀሳቀሱት ፓርቲዎች የሚናገሩትን ያህል ችግር በህዝቡ መካከለ እንደሌለ አመላክተው የአማራ ህዝብ የሚገኝበትን ወቅታዊ የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ህዝብን ከህዝብ ለመለያየት እየሰሩ መሆናቸውን ተረድቻለሁ ብለዋል። ይሄውን የጸጥታ ችግር እንደ መልካም አጋጣሚ በመጠቀም በህዝብና ህዝብ መካከል መግባት፣ ህዝቦችን አለያይቶ መሄድ ብሎም በክልሉ አሁን ላይ የሚስተዋለውን የጸጥታ ችግር ማባባስ ህዝባዊ መሰረት ካለው አንድ ፓርቲ የማይጠበቅ ስለመሆኑም ግላዊ አቋማቸውን አንጸባርቀዋል። ይህን መነሻ በማድረግ አሻም ቴሌቪዥን በስም ከተጠቀሱት ፓርቲዎች መካከል ሁለቱን እንዳነጋገረ በዘገባው አስነብቧል። የቅማንት ዲሞክራሲያዊ ፓርቲ ቀዴፓ የህዝብ ግንኙነት ኃላፊ ሳላምላክ ስመኘው ትችቱ ትክክል አይደለም ሲሉ ምላሻቸውን ይጀምራሉ። ማህበራዊ መሰረታቸውን ቅማንት ላይ ቢያደርጉም በክልሉ መብታቸው ላልተከበረላቸው ሁሉ እንታገላለን ባይናቸው ህዝብን ህዝብ ሊጨቁን አይችልም ሲሉ ፓርቲያቸውን ተከላክለዋል። በተመሳሳይ መልኩም የአማራ ህዝብ ጨቋኝ ነው ብለው እንደማያውቁ ደግሞ የአገው ብሔራዊ ሸንጎ ሊቀመንበር አላምረው ይርዳው ተናግረዋል። ሊቀመንበሩ አንድም ቀን የአማራን ህዝብ ፈርጀው እንደማያውቁ ገልጸው የሚናገሩትም ሆነ የሚታገሉት የአማራ ምሁራንና ፖለቲከኞችን ስለመሆኑ ገልጸዋል። ሊቀመንበሩ አክለውም በህዝብ ስም የሚሰላን በጀት ለግል የሚያወሉ ህዝብን ለረሃብና መሰል እንግልት የሚዳርጉ ያሏቸውን አካላት መታገላቸውን እንደሚከተሉ አስተውቀዋል ይላል ዘገባው።